ሰላም ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ ወለታዊ የመረጃ ቅኝታችን እናት ጀምሯል የካቲት 28 ቀን 2014 ዓ.ም በሸገር ታይምስ ልዩ የመረጃ ቅኝታችን ተከታዮችን 3 ጉዳዮች የምንዳስስ ይሆናል ከሰሞኑ ከምግብ ዘይት ዋጋ መጨመር ጋር በተያያዘ ስማቸው ሲነሱ የነበሩ ባለሀብቶች መካከል አንዱ በጉዳዩ ላይ ምላሽ ሰጥቷል በምግብ ዘይት አቅርቦት ዙሪያ ተስፋ የተጣለባቸው ባለሀብቱ በቀልድና በቁጣ ከታጀበው የሰሞኑ የምግብ ዘይት ዋጋ መጨመር ጋር በተያያዘ ፋብሪካቸው ምን እየሰራ ነው ምላሽ ሰጥቷል ይመናገራችሁ ይሆናል በትላንትናው ዕለት በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ የተኩስ ልውውጦች ሲሰሙ እንደነበረ ከስፍራው የመጡ መረጃዎች ያሳያሉ ከዚህ ጋር በተያያዘ በሞጣ ከተማ የተፈጠረው ምንድነው የጠፋይ ሰውትስ አለ በመረጃ ቅኝታችን እንመለከተዋለን በአዲስ አበባ ያድዋ ድል መታሰቢያ በዓል ላይ የተቃውሞ ድምጽ አሰምታቸዋል የተባሉ ወጣቶች በፖሊስ የታፈሱ ስለሆኑ ባልደራስ ለእውነተኛና ዲሞክራሲ ፓርቲ ይፋ አድርጓል እነዚህ ጉዳዮች የዕለቱ የመረጃ ቅኝታችን ማጠንጠኛቸው ናሉ እንደተሰሙን የዘውትር አክብሮታዊ ግብዣችን ነው የሸገር ታይምስን ዜናዎች ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር እንድታደርጉ ሸገር ታይምስንም ሰብስክራይብ ያደርጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘውትር አክብሮታዊ ግብዣችን ነው ወደ ጉዳያችን እናምራ ከሰሞኑ ከምግብ ዘይት ዋጋ መናር ጋር በተያያዘ ስማቸው የሚነሱ ባለሀብቶች እንደነበሩ ይታወሳል ከምግብ ዘይት ጋር በተያያዘ ተስፋ ተጥሎባቸው የነበሩ በኢትዮጵያ ከፍተኛ መንግስት ባለስልጣናት ዘንድም ስማቸው በተደጋጋሚ ሲጠሩ የነበሩ ሁለት የፋብሪካ ባለቤቶች እንደነበሩ ይታወሳል ከባለሀብቶች መካከል አንዱ አቶ በላይነህ ክንዴ ከሰሞኑ የምግብ ዘይት ዋጋ መጨመር ጋር በተያያዘ ፋብሪካቸው በምን ሁኔታ ላይ ይገኛል ምላሽ ሰጥቷል ፊበላ በሚል የሚጠራው የዘይት ፋብሪካቸው የፓልም ምግብ ዘይትን ላከፋፋዮች በተመጣጣኝ ዋጋ እያቀርበ ስለመሆኑ ባለሀብቱ በላይነህ ክንዴ ይናገራሉ ከአንድ ዓመት በፊት የምግብ ዘይት ማምረት የጀመረው ይሄው ፊበላ ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር መንግስት በሚፈቅድለት ውስን የውጭ ምንዛሪ አማካኝነት በአምስት ዙር ድፍድፍ ፓልም ምግብ ዘይት እየገዛ አጣርቶ ለገበያ እያቀርበ ስለመሆኑ አስታውቋል ይሁንና ባለፉት ወራት በአለም ገበያ ላይ የድፍድፍ ፓልም የምግብ ዘይት ዋጋ በከፍተኛ ሁኔታ እየጨመረ መጥቷል ይላል ለዚህ ደግሞ ኮቪድ ዓለም ላይ ያለው የፖለቲካ ለመረጋጋት የሎጂስቲክስ አቅርቦት ችግር እንደዚሁም ከሰሞኑ በዩክሬንና በሩሲያ መካከል የተቀሰቀሰው ግጭት ለእጥረቶቹ በዋና ምክንያትነት የሚጠቀሱ ናቸው ብለዋል የዘይት ፋብሪካው በተለይ በአራተኛ ዙር 1361 ዶላር የነበረው 1 ሜትሪክ ቶን ድፍድፍ የፓልም ምግብ ዘይት በአምስተኛ ዙር 1407 ዶላር መድረሱ ነው ያስታወቀው ይሁንና ጭማሪው በዜጎች ኑሮ ላይ ሊያስከትል የሚችለውን ጫና በመረዳት በአምስተኛ ዙር ምንም አይነት ዋጋ ጭማሪ ሳያደርግ በአራተኛ ዙር ይሸጥበት በነበረው ዋጋ ለገበያ ያቀርበ ስለመሆኑ ያቶ በላይነህ ክንዴ ፊቤላ የምግብ ዘይት ፋብሪካ አስተዋውቋል ይሄንን ነው በአለም የዋጋ ጭማሪ ምክንያት ይሁንና ይሄንን የዋጋ ጭማሪ በተመለከተ ለንግድና ቀጠናዊ ትስስር ሚኒስቴር በመግለጽ 16.5 ሚሊዮን ሊትር ዘይት ለአከፋፋዮች በተመጣጣኝ ዋጋ ማስረከብ ስለመጀመሩ ማስተዋውቋል በአለም 5 ሊትር ዘይት በሊትር 85 ብር ከ63 ሳንቲም ባለ 20 ሊትር ዘይት በሊትር 82 ብር ከ72 ሳንቲም ባለ 25 ሊትር ዘይት በሊትር 82 ብር ከ15 ሳንቲም እያከፋፈልኩ ነው ብለዋል አዲስ አበባ ከተማ አስተዳደርን ጨምሮ ለክልሎችም ንግድና ቀጠናዊ ትስስር ሚኒስቴር ባስቀመጠው ድርሻ መሰረት ህጋዊ ፍቃድ በተሰጣቸው 31 አከፋፋዮች አማካኝነት እያቀረበ ስለመሆኑ ፊቤላ ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር አስተዋውቋል በትላንትናው ዕለት በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ የተኩስ ልውውጥ ሲሰማ እንደነበረ ከስፍራው የሚወጡ መረጃዎች ያሳዩ ነበር ዛሬ የክልሉ መንግስት ይፋ ባደረገው መረጃ መሰረት የሞጣ ከተማው ግርግርና የተኩስ ልውውጥ የህይወት ቀጥፏል ተብሏል በከተማው ትላንት በተከሰተ ግጭት አራት የጸጥታ ኃይሎች ህይወት ማለፉ ነው የተገለጸው በሞጣ ከተማ አስተዳደር የታጠቁ ኃይሎች በጸጥታ ኃይል ላይ በከፈቱት ተኩስ አራት የጸጥታ ኃይሎች ህይወት ማለፉን የሞጣ ከተማ አስተዳደር አስታውቋል የከተማ አስተዳደሩ ዛሬ ባወጣው መግለጫ እንዳስታውቀው ሀገር በተወረረ ጊዜ ጥላትን የሚፋለም በሰላም ጊዜ ወደ መደበኛ ስራ የሚመለስ የጀግንነት ታሪክ ያለውንና በግንባርም ከጸጥታ ኃይሎች ጋር ተዋድጎ ጥላትን ድል ያደረገውን የፋኖን ስም እየጠሩ ታጥቀው የሚንቀሳቀሱ ቡድኖች ከሌሎች ወረዳዎች ጋር ጭምር በመሰባሰብ ጥቃት መፈጸማቸው ገልጸዋል ጥቃቱም ትላንት የካቲት 27 ቀን 2014 ዓ.ም ረፋዱ ላይ የተፈጸመ ሲሆን የመብራት ኃይል መኪና በመቀማትና በአካባቢው ምድብተኛ ነበር የፖሊስ ኦፊሰርን መሳሪያ በመቀማት ጭምር በከተማው ላይ ችግር ለመፍጠር እንቅስቃሴ ሲያደርጉ በህግ ማስከበር ላይ የነበሩ አራት የጸጥታ ኃይሎችን ህይወት ማጥፋታቸው ነው የገለጸው በጥቃቱ ይወታቸው ያለፈው የጸጥታ ኃይሎች መዝገብ አለማየው ታንቴ በየነ ዘላለም ጸጋና አሸጋይታ የተባሉ ግለሰቦች እንደሆኑ የገለጸው የሞጣ ከተማ አስተዳደር ከነዚህ በተጨማሪም በሌሎች የፖሊስ አባላትና ሚሊሻዎች ላይ ጉዳት መድረሱንም የሞጣ ከተማ አስተዳደር ይፋ አድርጓል በቅርብ የወጣ የብልጽግና ፓርቲ ሰነድ እንደሚያሳየው በአማራ ክልል ከፍተኛ የሆነ የኢመደበኛ አደረጃጀት እንደዚሁም የወንብድና እንቅስቃሴዎች ይታያሉ ብሎ ነበር ከዚህ ጋር በተያያዘ በፋኖ ስም የሚነግደው ኢመደበኛ አደረጃጀቶችን ስርዓት ለማስያዝ የክልልና የፌደራል መንግስት ህጋዊ እርምጃዎች እንደሚወስድ አስታውቆ ነበር ከዚህ ባለፈ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የዛሬ ሳምንት ባወጣው መግለጫ በአማራ ክልል የተለያዩ ከተሞች የኢመደበኛ አደረጃጀቶች እንደዚሁም የህገወጥ መሳሪያ ሽያጮች እንደተስፋፉ ማስታወቁ የሚታወስ ነው በመጨረሻም በአዲስ አበባ ከተማ የአድዋ ድል በዓል ላይ ወጣቶችን ሲያስጨፍሩ የነበሩ ግለሰቦች በአዲስ አበባ ፖሊስ አማካኝነት እየታፈሱ ስለመሆኑ የባልደራስ ለእውነተኛ ፓርቲ አስታውቋል። በአድዋ ድል የ126ኛ በዓል መታሰቢያ በዓል ላይ በሚኒሊክ አደባባይና ሌሎችን ቦታዎች በተለያየ መንገድ ተቃውሞ ትችት እንደዚሁም አንዳንድ ባለስልጣናት ላይ ያነጣጠረ ነቀፋ ያሰሙ ወጣቶች እንደነበሩ ከሰሞኑ ተስተውሏል። ከዚህ ክስተት በኋላም በዚህ የድል በዓል ላይ አስጨፋሪ የነበሩ ወጣቶች በፖሊስ የታሰሩ ስለመሆኑ ነው የባልደራስ ፓርቲ መግለጫ የሚያሳየው። 126ኛው የአድዋ ድል በዓል ላይ የተቃውሞ ድምጽ አሰምቷቸዋል በሚል የአዲስ አበባ ከተማ ወጣቶች በፖሊስ እየታደኑና እየታሰሩ ነው ብሏል የባልደራስ ፓርቲ መግለጫ። ከተያዙት ወጣቶች መካከል ደረጃ ይበየን፣ አስጨናቂ ተስፋይና እየብ ፍቅሩ የሚባሉ እንደሚገኙበት ነው ፓርቲው ያስታወቀው። ከነዚህ ወጣቶች በተጨማሪ በአዲስ አበባ ፖሊስ ኮሚሽን ቢሮ ውስጥ በርካታ ወጣቶች ታስረው እንደሚገኙ የባልደራስ ፓርቲ መግለጫ የሚያሳይ ሲሆን ለወጣቶቹም ጠያቂ እንደተከለከለ በመግለጫው ተቆሟል። ውድ ሸገር ታይምስ ቤተሰቦች ለታይ መረጃ ቀኝታችን ያለመጣችሁትን ይመስላል። ስለሰማችሁ እናመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር አድርጉ። ሸገር ታይምስንም ሰብስክራይብ ያደርጋችሁ ቀዳሚ የመረጃ ምንጫችሁ አድርጉም ብለናል። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።